በድጋሚ ጤና ይስጥልን ወደ ዝርዝር ዜናዎቹ እንለፍ። ኢትዮጵያ በህዳሴው ግድብ ድርድር በታዛቢነት የሚሳተፉ አካላት ያደራዳሪነት ሚና እንዲኖራቸው በግብጽና ሱዳን የቀረበውን ሐሳብ ውድቅ አደረገች። ግብጽና ሱዳን በተለይም ደቡብ አፍሪካን ከታዛቢነት ለማስወጣት ያደረጉትን ጥረት ኢትዮጵያ ተቃውማለች። ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚገድብ ማንኛውንም አይነት ስምምነት እንደማትፈርም በኪንሻሳው የድርድር መድረክ በይፋ አስታውቃለች። ያልፋል አሻገር። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ኢትዮጵያ፣ ሱዳንና ግብጽ በዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ ያደረጉትን የሶስትዮሽ ድርድር በማስመልከት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሽ በቀለ ማብራሪያ ሰጥተዋል። የኪንሻሳው ድርድር በተለይም ኮቪድ-19 በዓለም ላይ ከተከሰተ በኋላ ሶስቱን አገራት ለመጀመሪያ ጊዜ በአካል ፊት ለፊት ያገናኘም ነበር። በአፍሪካ ህብረት በኩል በተጠራው ስብሰባ የሶስቱም አገራት የውጭ ጉዳይና የውሃ ሚኒስትሮችን ጨምሮ የቴክኒክ ባለሙያዎችና የታዛቢዎች ቡድንም ታድመዋል። በውይይቱ መክፈቻ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባደረጉት ንግግር ኢትዮጵያ ድርድሩ ቀጥሎ በፍጥነት እንዲጠናቀቅ ጽኑ ፍላጎት እንዳላት ማብራራታቸውን ዶክተር ኢንጂነር ስለሺ በቀለ ገልጸዋል። የህዳሴ ግድብ ለኢትዮጵያ ብቻም ሳይሆን የጋራ ተጠቃሚነት መርህን ሰንቆ ለቀጠናው ትልቅ የልማት ትብብር የሚፈጥር መሆኑንም እንዲሁም ኢትዮጵያ በግድቡ ማንንም በጉልህ የመጉዳት እንዲሁም የብቸኛ ተጠቃሚነት አስተሳሰብ የላትም በማለት ድርድሩ በትብብርና ሁሉንም አሸናፊ በሚያደርጉ ሐሳቦች ላይ ተመስርቶ መከናወን እንዳለበት አጽንኦት መስጠታቸውን አንስተዋል። ሶስቱ አገራት በትክክለኛ መረጃና በእውነት ላይ ተመሰረተ የመረጃ ልውውጥ ያሉት ሚኒስትሩ ኢትዮጵያ በተለይም በግድቡ ውሃ ሞላል ላይ ጠቃሚ መረጃ ለመለዋወጥ ዝግጁ መሆኗን አረጋግጠዋል። ግድቡ በተለይም ከፍተኛ የውሃ መጠን በሚገኝበት የክረምት ወቅት ደረጃ በደረጃ የሚሞላ በመሆኑ በታችኞቹ የተፋሰሱ አገራት ላይ ጉልህ ጉዳት አያደርስም ነው ያሉት። ሁኔታው የሆነ ሳለ በተለይ ሱዳን በግድቡ የመጀመሪያ ዙር ውሃ ሙሌት ምክንያት የውሃ ጥረት እንደገጠማት አድርጋ ማቅረቧ ከእውነት የራቀ መሆኑን ሚኒስትሩ አመላክቷል። በግድቡ ምክንያት ኢትዮጵያ በሱዳንም ይሁን በግብጽ ህዝብ ላይ ጉልህ ጉዳት የማድረስ አላማ እንደሌላትም አረጋግጠዋል። ዳታ ስንለዋወጥ በእውነተኛ ነገር ለሚጠቅሙ ጉዳዮች እንጂ ዝም ብሎ አንዱ አንዱን ለመካሰስ ከሆነ ትክክለኛ የሆነ የዳታ ልውውጥ ሪሲፕሮካል በሆነ መንገድ ካላገኘን ይሄ ነገር በቀጣይም ተመሳሳይ እውነተኛ ያልሆኑ ክሶች ሊመጡ ይችላሉ እና ይሄ አሁንም ለሱዳን ህዝብ መግለጽ የምፈልገው እችን የምታክል ተገቢ ያልሆነ ጉልህ ጉዳት እንዲደርስባቸው አንፈልግም። ግብጽና ሱዳን ቀደም ሲል መስማማት ላይ የተደረሰባቸው ነጥቦችን እንደ አዲስ በማንሳት ድርድሩ እንዲዘገይ ያደረገው መሆኑንም ጠቅሰዋል። የግድቡን ውሃ ሙሌት ማስተጓጎል ለኢትዮጵያ ከፍተኛ ኪሳራ ከመሆኑ ባለፈ በየትኛው መልኩ ተቀባይነት እንደሌለው አክለዋል። የግድቡ ግንባታ በዘገየ ቁጥር ኢትዮጵያ በየአመቱ በቀጥታ የምታገኘውን 1 ቢሊዮን ዶላር ታጣለችም ነው ያሉት። አንድ አመት በዘገየነው ቁጥር ለግንባታ መጓተት እና በቀጥተኛ ከምናገኘው ገቢ ከ1 ቢሊዮን ዶላር በላይ በቀጥታ እናጣለን። ኢኮኖሚ ውስጥ ገብቶ ደግሞ ይሄ ኢነርጂ የሚሰራው መልቲፕላየር ኢፌክት አጠቃላይ ኢኮኖሚ ዋይድ ኢምፓክቱን ደግሞ ስንመለከት የዚህ 7 እጥፍ ኪሳራ ውስጥ ይከተናል። ኦፖርቹኒቲ ኮስቱ በጣም ከፍተኛ ነው። እዚህ እስከ 7-8 ቢሊየን ያህል ወጪ ያስከትላል። አለ ምክንያት የዚህ ንግድ ሙሌት ሁኔታ ካጓተትን ማለት ነው። በህዳሴ ግድቡ የሶስትዮሽ ድርድር አሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ በታዛቢነት እየተሳተፉ መሆኑ ይታወቃል። ይሁንና በኪንሻሳው ድርድር ግብጽና ሱዳን ከመርሆ ስምምነት ውጪ የአፍሪካ ህብረትን ሚና በማሳነስ ሶስተኛ ወገን ጣልቃ እንዲገባ ያሳዩትን ፍላጎት በኢትዮጵያ በኩል ውድቅ ተደርጓል። ኢትዮጵያ በአፍሪካ ህብረት ትልቅ መተማመን እንዳላትና ድርድሩም በህብረቱ አመቻችነት መቀጠል እንዳለበት ጽኑ አቋም አላት ሲሉም አክለዋል። የሶስትዮሽ ድርድሩ በመጪው ሚያዝያ 20 እንዲቀጥል ሐሳብ የነበረ ቢሆንም በግብጽና ሱዳን ተለዋጭ አቋም ምክንያት እርግጠኛ መሆን አልተቻለም። የአፍሪካ ህብረት የወቅቱ ሊቀመንበር በሚሰጡት ውሳኔ መሰረት ኢትዮጵያ ድርድሩን ለመቀጠል ዝግጁ መሆኗንም አረጋግጠዋል።